ሰላም እንግዲህ ዛሬ በመጀመሪያ ቪዲዮአችን ላይ ስለ አፊሊየት ማርኬቲንግ፣ ዲጂታል ማርኬቲንግ እና ሶሻል ሚዲያ ማርኬቲንግ እናወራለን። ሶሻል ሚዲያ ማርኬቲንግ ምንድነው? ዲጂታል ማርኬቲንግ ምንድነው? አፊሊየት ማርኬቲንግ ምንድነው? እንዴት ይሰራል? የሚባሉትን ነገሮች ቀስ በቀስ እያየናቸው እንሄዳለን ማለት ነው። ግን በዛሬው ቪዲዮአችን ላይ በጣም አስመሬ መናገር የምፈልግበት ፖይንት አብዛኞቻችሁ ብዙ ጊዜ በተለያዩ ማስታወቂያዎች ላይ የምታዩቸው አሉ። ራሳቸውን ወጥተው ዲጂታል ማርኬቲንግ ባለሙያ ነኝ፣ በዲጂታል ማርኬቲንግ ላይ ነው የምሰራው፣ የተለያዩ ነገሮች ይላሉ። ከዛ ሁላችሁ ማየታችሁታል ብዬ ተስፋ አድርጋለሁ። እንዲሁም በቅርቡ አንድ እህታችን ስለዚህ ነገር ላይ ስካም ነው ዲጂታል ማርኬቲንግ የሚል አስተያየት ስትሰጥ ሰምቻታለሁ። ያንንም ነገር ትንሽ ለማጥራት እሞክራለሁ። ለማታውቁኝ ማት ይባላለሁ። በዚህ በምንገኝበት በስዊድን ሀገር ውስጥ የራሳችንን ሶሻል ሚዲያ ማርኬቲንግ ኤጀንሲ ከፍተን እየሰራ እንገኛለን። ስለዚህ ዛሬ ላይ ይዤላችሁ የቀረብኩት እንግዲህ ሶሻል ሚዲያ ማርኬቲንግ ምንድነው፣ ዲጂታል ማርኬቲንግ ምንድነው እናብራራውና የትኛው ነው ስካም የሚባለው ወይም እየሸወዱበት ያሉት ነገሮች የትኞቹ ናቸው፣ እንዲሁም ከዛ ባሻገር ደግሞ ትክክለኛውና ሰው የምር ገንዘብ ያገኝበታል አያገኝበትም የሚባሉትን ነገሮች ከኤክስፒሪየንስ ከልምድ እንዲሁም ካየናቸው ከተማርንባቸው ነገሮች ላካፍላችሁ መጣሁ ማለት ነው። ከዚች መግቢያ በኋላ ተመልሰን እንገናኛለን። አሪፍ ነገር ጠቁማችኋለሁ፣ ትወዱታላችሁ ብዬ አስባለሁ። አዲስ ለሆናችሁ ለያሃ ፕሮሞሽን ዩቲዩብ ቻናል አዲስ ለሆናችሁ ፕሌስ ላይክ እና ሰብስክራይብ አድርጉን። ከዚህ በፊትም የሰራናቸው ጠቃሚ ቪዲዮዎች ስላሉ ገብታችሁ ቼክ አድርጓቸው። ኦኬ ሰላም። እንግዲህ እንደነገርኳችሁ ዲጂታል ማርኬቲንግ ምንድነው ከሚባለው ነገር እንጀምር። ዲጂታል ማርኬቲንግ ማለት ሲጀምር ማርኬቲንግ የሚባለውን ፕሮፌሽን ወይም ትልቅ የስራ ዘርፍ በዲጂታል ፎርም በማውጣት በዲጂታል ማስታወቂያ ማርኬት ማድረግ የአንድን ድርጅት ወይም የራስን ነገር ሊሆን ይችላል ለሽያጭ የምታቀርቡት ግልጋሎት የምትሰጡበት አፕሊኬሽን፣ ሶፍትዌር፣ ጤና፣ ማንኛውንም የስራ አይነት ነገር በዲጂታል ፕላትፎርም ማስተዋወቅ ነው። ሶሻል ሚዲያን ሊያጠቃልል ይችላል፣ ጎግልን ሊያጠቃልል ይችላል። የተለያዩ አይነት ሲስተሞች አሉት። እሱን ቀስ እያለን እንገባበታለን ማለት ነው። ኦኬ እስካም የሚደረጉበት የዲጂታል አይነት ምንድን ነው? እነሱ ሰዎች በመጠቀም ይችላሉ። የተሸወዱ ሰዎች እውነት የዲጂታል ማርኬቲንግ ፍቅር ካላቸው በምን በኩል መግባት ይችላሉ፣ እንዴትስ ትክክለኛውን እውቀት ማግኘት ይችላሉ የሚባሉትን ነገሮች እሱንም ፕላስ መጨረሻ ላይ ለሁላችሁ የሚሆን አንድ በጣም አሪፍ ቦነስ የሆነ ነገር ይዤላችሁ ቀርቤያለሁ። እስከ መጨረሻው ተከታተሉኝና ያንንም ቦነስ እናንተም ትጋሩታላችሁ ብዬ አምናለሁ። ኦኬ ዲጂታል ማርኬቲንግን እንደዛ ካብራራ ነው። ዲጂታል ማርኬቲንግን ወይም ኢንጀነራል ስሙ ስለሆነ ማንኛውም ፕላትፎርም ተጠቅሞ ራሱን ማርኬት የሚያደርግ ሰው ዲጂታል ማርኬት ማለት ይችላል። ኦፍኮርስ እንደዛም ስለሆነ ነው። ግን ስፔሲፋይ አድርገን ለይተን እናውጣው። ሁሉም ዲጂታል ማርኬቲንግ አንድ ነው ወይ? በፍጹም አይደለም። ለምሳሌ እኛ የተሰማራንበት ሶሻል ሚዲያ ማርኬቲንግ ይባላል። ሶሻል ሚዲያ ማርኬቲንግ ማለት ሁሉንም ሶሻል ሚዲያ ፕላትፎርም ፌስቡክ፣ ኢንስታግራም፣ ትዊተር፣ ዩቲዩብን እንዲሁም የተለያዩትን ተጠቅሞ ማስተዋወቅ ነው። ወይም የአንድን ድርጅት ከድርጅቶች ጋር እንስማማለን፣ የእነሱን ፕሮዳክት በዲጂታል ፕላትፎርም አውጥተን እንሰራላቸዋለን። ስራው እንዴት ነው የሚሰራው የሚባለውን ነገር ዲቴል ለማብራራት ያክል ስራው እንዴት ነው የሚመጣው? ለምሳሌ አሁን አንድ ድርጅት የራሱ የሆነ ዲፓርትመንቶች አሉት። ሌትስ ሴይ ሱቅ ነው ወይም ሱፐር ማርኬት ነው እንበል። ያ ሱፐር ማርኬት አዳዲስ እቃዎችን ያመጣል። በተለይ በአሁን በኮቪድ ጊዜ ደግሞ ሰው እዛ መሄድ የሚፈራለ ወይም አዳዲስ ፕሮዳክቶችን አምጥቶ ሁሉም ሰው እንዲያቀለትና ያ ሱቅ ላይ ደንበኛ እንዲበዛለት ይፈልጋል። ስለዚህ እኛ ደግሞ ሙሉ ማርኬቲንግ ፕሮፌሽኑን እንይዝለታለን። እዛ ጋር ያሉትን ነገሮች እንዳለ ሞር ወደ ዲጂታል እንቀይራቸውና ያሉትን አዳዲስ ምርቶችን እናስተዋውቅለታለን። የሚሰጣቸውን ጥቅሞች እንዳለ እንሰራለታለን። ልክ በቴሌቪዥን እንደሚሰራው ማስታወቂያ ሆኖ ግን ይሄኛው ደግሞ ቀለል ባለ ፕራይስ በዲጂታል ፕላትፎርም ላይ ይሰራል ማለት ነው። ለምሳሌ ፌስቡክ ላይ ማስተዋወቅ ሊሆን ይችላል፣ ኢንስታግራም ላይ ማስተዋወቅ ሊሆን ይችላል፣ ዩቲዩብ ማስታወቂያዎች ሊሆኑ ይችላሉ። ሬክላሞችን በመስራት ሙሉ ፕላትፎርምን በመጠቀም በተለያየ ሲስተሞች እናስተዋውቃለን ማለት ነው። ሁለተኛው የዲጂታል ማርኬቲንግ ፎርም ደግሞ እዚህ ላይ በሶሻል ሚዲያ ማርኬቲንግ ላይ ለምሳሌ ሶሻል ሚዲያ ማኔጅመንትንም ሊጨምር ይችላል። ሶሻል ሚዲያ ማኔጀር የሚባሉት ደግሞ ለምሳሌ አንድ ድርጅት የራሱ ፌስቡክ ሊኖረው ይችላል
ወይም አንድ ግለሰብ ታዋቂ ግለሰቦች ብዙ ጊዜ የራሱ ፌስቡክ ሊኖረው ይችላል፣ የራሱ ዩቲዩብ ቻናል ሊኖረው ይችላል። ያንን እሱ ዋና ኮንቴንቱን ካወጣ በኋላ ያንን ነገር ዲቴል እየተከታተለ ማኔጅ የሚያደርግለት የሚቆጣጠርለት እና ያንን ነገር ራን የሚያደርግለት ሰው ያው ሶሻል ሚዲያ ማኔጀር ይባላል። ለብቻው ተቀጥሮ በስነ ስርዓት በኮንትራት የሚሰሩት ነገር ነው ማለት ነው። ወደዛም እንዴት ነው የሚሰራው? እነሱ ዲቴል ነገሮች ያበላሉ። እጅግ በጣም ቀስ ያልን በሚቀጥሉት ቪዲዮዎች ቀን በቀን በሚለቃቸው ቪዲዮዎች አሳውቃችኋለሁ ማለት ነው። በሶስተኛ ደረጃ የዲጂታል ማርኬቲንግ ፎርም እንግዲህ አፊሊየት ማርኬቲንግ ይባላል። አፊሊየት ማርኬቲንግ ማለት ለምሳሌ ትላልቅ ካምፓኒዎች አሉ እና አማዞን አሉ፣ ክሊክ ባንክ አሉ፣ የተለያዩ ካምፓኒዎች አሉ። ከነሱ ላይ ለምሳሌ አንድ ጫማ ሊሆን ይችላል። ያንን ጫማ ወይም በፊት ማስክ እንውሰደው፣ የፊት ማስክ አለ። ያንን የፊት ማስክ አውጥቶ በመሸጥ ወይም በማስተዋወቅ ከዛ በኋላ ያንን ነገር አንድ ሰው ገብቶ ሲገዛው እናንተ ኮሚሽን ታገኛላችሁ ማለት ነው። በምትሸጡት ነገር ላይ ኮሚሽን ማግኘት የአንድን ድርጅት እቃ ሸጦ በሽያጭ ሊሆን ይችላል፣ በሊድ ሊሆን ይችላል። የተለያዩ ስቴፖች አሉት። ኮስት ፐር አክሽን፣ ኮስት ፐር ሊድ፣ ኮስት ፐር ሴል የሚባሉ ነገሮች አሉት። ከዛም ይቀጥላል። እነሱ ነገሮች አድርጎ ማስገባት ሶሻል ሚዲያ ማርኬቲንግ ላይ ወይም ዲጂታል ማርኬቲንግ ላይ አፊሊየት ማርኬቲንግ በሚለው ይጠቃለላል። እንደውም በአሁን ጊዜ በጣም ተመራጭ ቢዝነስ ነው። ወደ ሶሻል ሚዲያ ማርኬቲንግ መግባት የምትፈልጉ ሰዎች ካላችሁ 10 እጅ ሪኮመንድ አደርጋችኋለሁ ማለት ነው። ከዛ በኋላ ያሉት ዲጂታል ማርኬቲንጎች እንዴት ናቸው? ኦኬ፣ ለምሳሌ የተለያዩ ዌብሳይቶች ይኖራሉ። እነዛም ዌብሳይቶች ኖርማሊ አፊሊየት ፕሮግራም ይኖራቸዋል። እነዛን ዌብሳይቶች ላይ ገብቶ የነዛን ዌብሳይቶች በማስተዋወቅም ሊሆን ይችላል፣ ወይም ቪው በማምጣት ወይም ደግሞ ለምሳሌ ዩቲዩብ ቻናሎች ሊሆኑ ይችላሉ። እነሱን በማየት ወይም ደግሞ ክሊክ ላይክ ሰብስክራይብ በማድረግ የሚከፈላችሁ ገንዘብ ይኖራል ማለት ነው። የተለያዩ አይነት ዌብሳይቶች አሉ። ከቤት ሆናችሁ የምትሰሯቸው ከትንሽ ብር እስከ ትልቅ ብር የሚያሰሩ ልክ ናቸው። እውነት ነው፣ ልክ ናቸው። እኛም ሰርተንባቸዋል። ያዋጣሉ። እንደ ፕራይሳቸው ያዋጣሉ። ቀላል ነው ወይ? ትንሽ ጥያቄ ውስጥ የሚገባ ነገር ነው። ሁሉም ስራ ይፈልጋል፣ ጥናት ይፈልጋል። ቀን በቀን አፕዴት ይደረጋል ነገሮች እንዳለ። ፕላስ ደግሞ ሁሌ ኮምፒቲሽን አለው። ያንን ኮምፒቲሽን አልፎ በጊዜው መጠቀም ደግሞ የእናንተ ስራ ነው። የራሱ እውቀት ይጠይቃል። እነሱ ዲቴይሎች ይታዩበታል ማለት ነው። ከዛ በሶስተኛ ጉዳያችን ላይ እንገባለን። በሶስተኛ ጉዳያችን ላይ ስንገባ እነዚህ አሁን ስካም እያሉ የሚጠሩት የዲጂታል ነገር ምን አይነት ስራ ነው? እነዚህ ስካም የሚባሉት ነገሮች ብዙ ጊዜ አገር ቤት ያላችሁ ሰዎች ሜቢ ታውቁት ይሆናል። ይሄ ፒራሚድ ስካም የሚባለው የሆነ ታይም ላይ የተለያዩ እንትኖች መጥተው ነበረ። ሰዓት ይኖራል፣ እንደዚህ ከከፈል ከዛ ካንተ ስር ያለው ከከፈለ አሉ። እንደዚህ አይነት ነገሮች አሉ። ብዙ ስካመሮችም ይኖራሉ። እውነት ነው። ብዙ ጊዜ ደግሞ የማያውቁ ሰዎችን ነው ታርጌት የሚያደርገው የሚሰራው። እነሱ ገንዘብ ያገኙበታል ወይ? አዎ። ግን ገንዘብ አገኛኘት ስልቱ ምን አይነት ነው? ሲጀምር ደግሞ እንደዚህ አይነት ነገር ላይ አጥብቅ የሚመክራችሁ ከመግባታችሁ ወይም የሆነ ቦታ ላይ ከመመዝገባችሁና ከመክፈላችሁ በፊት ብዙ በነፃ የሚሰሩ ነገሮች አሉ። እነሱ ነገሮች ማወቅ ያስፈልጋል ማለት ነው። ብዙ አላየሁኝም በእኛ ዩቲዩብ በአማርኛ ብዙ ቻናሎች አላየሁኝም። እሱንም ነገር ዲቴል እናወራበታለን። ግን እነዛ ነገሮች ዲቴል አንብቦ ተረድቶ ጠይቆ መግባት መልካም ነው። ገንዘባችሁን እስካወጣችሁበት ደረጃ ድረስ መጠየቅ መረዳት ያለ ነው። ጥያቄው የማይመለስ ከሆነ ፕሊዝ አትግቡበት፣ አልመክርም። ከዛ ባሻገር የገባችሁ ብራችሁን የተበላችሁ ሰዎች ካላችሁ አሁንም ጊዜው አልረፈደም። የዲጂታል ማርኬቲንግ ፍቅራችሁ አይቀር። ሁሉ ጊዜ በምናወጣቸው ቪዲዮዎች ላይ አሪፍ ነገሮችን በነፃ እናስተምራለን፣ ከፍለን የተማርናቸው። እንዲሁም ደግሞ እናንተም ከፍላችሁ መማር የምትፈልጉት ከሆነ ወደ ቦነሱ እወስዳችኋለሁ ማለት ነው። ኦኬ፣ ኦንላይን ላይ የተለያዩ ትምህርት ቤቶች ይኖራሉ። አሁን ላይ በተለይ ደግሞ ሁሉም ትምህርት ቤቶች ኦልሞስት ኦንላይን ነፃ ናቸው ማለት ይቻላል። ኦልሞስት በነፃ ፕራይስ ማለት ይቻላል። በተለይ አውሮፓ፣ አሜሪካን እንደዚሁም ደግሞ የተለያየ ዓለም ላይ የተበተናችሁ አበሾች በአጠቃላይ በጣም አሪፍ ኦፖርቹኒቲዎች አሉ። ወደ ቦነስ ነገራችን ስንመጣ ኮርሱን የት ማግኘት ይቻላል? በርካሽ ዋጋ የፈለጋችሁት አይነት ኮርስ፣ አፕዴትድ የሆነ ኮርስ የት ማግኘት ይቻላል? አሁን የምጠቁማችሁ ቻናል ሊንኩን ከስር ታገኙታላችሁ። ገብታችሁ ሬጂስተር ማድረግ ትችላላችሁ።
ርካሽ ፕራይስ እንዴት ይገኛል? በነጻስ ኮርስ አለው ወይ? እንዲሁም ደግሞ አስተማሪ የሆናችሁ ኮርስ መስጠት የምትፈልጉ ሰዎች እዛ ላይ ኮርስ እየሰጣችሁ እንዴት በወር ገቢ ማግኘት ትችላላችሁ የሚባለውንም ነገር አብራራላችኋለሁ ማለት ነው። ይሄኛው በጣም ለየት የሚለው በጣም ደስ የሚለው ብዙ ኮርስ የሚሰጡ ሳይቶች አሉ። ፐርሰናሊ እኛ የወደድነውና የተመቸን ኮርስ ያገኘንበት እዚህኛው ላይ ነው። ዌል አፕዴትድ ናቸው። ከአስተማሪ ይለያያል፣ ግን ደግሞ ሬት ይሰጣቸዋል። ለምሳሌ 5 ኮከብ፣ 4 ኮከብ፣ 3 ኮከብ እያለ ይሄዳል። እነዛን ነገሮች ቼክ ታደርጋላችሁ። የመረጣችሁትን አስተማሪ ያለውን ሪኮሜንዴሽን ከስር የተሰጠውን ኮሜንት ቼክ ታደርጉትና እዛ ላይ ከገባችሁ በኋላ ሬጂስተር አድርጋችሁ በተለይ ደግሞ ልክ ገና ላይ እንደዚህ በብላክ ፍራይዴይ ላይ የተለያዩ ሆሊዴይሶች ላይ የሚወጣ ሪያ ይባላል በስዊድን ሀገር፣ ወይም ደግሞ ፎር ሴል የሚወጡ ኮርሶች አሉ። እነዚህ ኮርሶች በጣም ከምታስቡት በላይ በጣም በርካሽ ይወጣሉ። እስከ $10 ድረስ ልታገኙ ትችላላችሁ። የ100,000 ብር ስራ ሊያስገኛችሁ ይችላል። እስከ በአውሮፓና በአሜሪካን ማርኬት ላይ ላይክ እስከ ሚኒመም $10,000-20,000 የምታገኙበትን ስራ እዛ ጋር በ10 ብር ኮርስ መማር ትችላላችሁ። ትምህርት ነው፣ የምር ትምህርት ነው። እንደዚህ አቋራጭ የሚባል አይደለም። ጊዜ ይጠይቃል፣ ራሳችሁ መሞከር ይጠይቃል። እንደዚህ አይነት ነገሮች አሉ። ኮርሱ ላይ ለየት የሚያደርጋቸው ነገሮች አንዳንድ ጊዜ ለምሳሌ ፕሮግራሞች ትጠቀማላችሁ። እነዛም ፕሮግራሞች የራሳችሁ ናችሁ የምትሉት። የሚያስከፍል ሊኖረው ይችላል፣ ላይኖረው ይችላል። እንደመረጣችሁት ኮርስ ይለያያል። ከዛ ባሻገር ግን የምትፈልጉትን ብቻ ያንን ኮርስ ፎር ላይፍ ታይም ታገኛላችሁ። ላይፍ ታይም ማለት አንዴ ዌብሳይቱ ላይ ከገባችሁ በኋላ ሬጂስተር ካደረጋችሁ ያንን ኮርስ $10 ክፈሉ፣ $100 ክፈሉ። ያንን ኮርስ ካገኛችሁት በኋላ ለዘላለም ያው እስከ ዘላለም ካቆየን ለእድሜ ልክ በሙሉ ያንን ኮርስ በየትኛውም በስልካችሁም በአይፓድ በላፕቶፕ ኮምፒውተር ኤኒቲንግ ላይክ ማግኘት ትችላላችሁ። እና እነሱን ኮርሶች ላይክ ባላችሁበት ቦታ ሁሉ ደጋግማችሁ መማር ትችላላችሁ። ቪዲዮ ኮርሶች ናቸው። ፕራክቲስ እያደረጋችሁ ጥያቄን ብትጠይቋቸው ኦፍኮርስ አንድ ቀን ምናምን ሊፈጅ ይችላል፣ ግን ጥያቄያችሁ እየተመለሰ እንደዚህ አይነት ነገሮች አሉ። በተለይ አሁን ይሄ ዲጂታል ፕላትፎርምን መቀላቀል የምትፈልጉ ሰዎች ፕሊዝ ከስር ዩዲሚ ይባላል። ዩዲሚ ላይ ግቡና ቼክ አድርጉት። ሊንኩን አስቀምጬላችኋለሁ። በዛ ኮርስ ገብታችሁ ቼክ አድርጉት። ሬጂስተር አድርጋችሁ ጠብቁ። አሁን ላይ በተለይ ሴል ላይ ወጥተዋል። ስለዚህ የፈለጋችሁትን ከሙዚቃ፣ ከትምህርት፣ ከምግብ አበሳሰል ከሁሉም ዲፓርትመንቶች ይሄ ነገር አለላችሁ ማለት ነው። እኛም እዛ ላይ ኮርስ ወስደናል። ፐርሰናሊ በግሌ የወሰድኩት ኮርስ አለ። እሱም ኮርስ ደግሞ ስቲል እስካሁን እየጠቀመኝ ነው። ፕላስ ደግሞ ታይም ቱ ታይም አፕዴት እየተደረገ ያ ኮርስ አዳዲስ ኮርሶች ካሉም እዛ ላይ እየተጨመረበት በነፃ ዊዳውት ኤክስትራ ኤክስፔንስ ያስተምራል ማለት ነው። ስለዚህ ይሄ ወደ ዲጂታል ፕላትፎርም መጠቀም የምትፈልጉ ሰዎች በተለይ ደግሞ በአውሮፓ ኮሮና ቫይረስ በጣም ባጠቃበት አካባቢ ያላችሁ ሰዎች የስራ ማጣት ነገሮች ስላሉ ስራ ቁጥሩ ስለበዛ ይህንን ነገር ወዲያው አፕዴትድ ሆናችሁ ብትጀምሩት በጣም አሪፍ ነገር ነው ብዬ አስባለሁ። ዩዲሚ ይባላል። ኮርሱን ከስር ግቡና ቼክ አድርጉት፣ ትወዱታላችሁ። ጥያቄዎች ካላችሁ ኤኒታይም ኮሜንት ቦክስ ላይ ጻፉልኝ፣ ወይም ደግሞ ኢንስታግራማችን ላይ yaha.promotion/official ብላችሁ ግቡና ቼክ አድርጉት። ኮንታክት ማድረግ ትችላላችሁ። ፌስቡክ ፔጃችን ላይም ከስር እናስቀምጥላችኋለን። ያሃ ፕሮሞሽን ይባላል። እዛ ላይም ቼክ አድርጉን፣ ኮሜንት ቦክስ ላይ ጻፉልን። ዌብሳይታችንን ፕላስ ሶሻል ሚዲያ ማርኬቲንግ የምትፈልጉ ከሆነ ልትሰራላችሁ የምትፈልጉ ከሆነ ኤኒታይም አናግሩን። ያለን ቦታ ውስን ነው። በዚሁ አጋጣሚ ቦነስ ብዬ የሰጧችሁን ነገር ልስጣችሁ። ከ2000 በላይ ላይክ ካገኘን በዚህ ወር ውስጥ ከ2000 በላይ ላይክ ካገኘን ለሁለት ተማሪዎች ነፃ የዩዲሚ ኮርስ በፈለጉት ኮርስ ኮንታክት አድርገን እንሰጣለን። እንደ ስጦታ ሁላችሁም ተጠቀሙበት። ይሄን እድል ቀስ እያለን ደግሞ እያበረታታን ሞር ብዙ ሰዎች ነፃ ኮርሶች እንዲያገኙ እያመቻቸን አሪፍ የተጠቀምንበትን ታንጀብል የሆኑ ነገሮች እናቀርብላችኋለን። በሚቀጥለው ቪዲዮአችን ላይ እስከምንገናኝ ሰላም ቆዩ።